እና ክቡራን ተመልካቾቼ እንኳን ወደዚህ ቻናል ተመልሳችሁ መጣችሁ። እንግዲህ በጣም ጠፍቻለሁ። ካስሽ በጣም ጠፍተሃል ተብያለሁ ብዙ ጊዜ። ያው እንግዲህ ሶሻል ሚዲያ ላይ ትንሽ ብሬክ ወስጄ ነው። እስፔሻሊ ዩቱብ ላይ ደግሞ በጣም ነው የጠፋሁት። ያው እሱን እንግዲህ ይቅርታ በማለት ይኸው መጥቻለሁ። በጣም የምወደው ሙዚቃ ያው ሁሌ ሶሻል ሚዲያ ላይ አፍ በነበርኩበት ሰዓት ያው የምጫወተው ሙዚቃ አለ። ስሙን ሳልር ራሱ ዝም ብዬ ልጫወትና እስኪ ሪያክት እናርግበትና እስኪ ደግሞ ምን ተገኘ፣ ምን አዲስ ነገር አለ። ከበፊቱ አንድ ዓመት ሆኖኛል ሪያክት ሳላርግ ባይዘወይ። እና እንግዲህ እስኪ ያው እስካሁን ድረስ እዚህ ያላችሁ ይቅርታ፣ እንደገና ደግሜ ይቅርታ ብያለሁ። ሆፕ ኢንተርቴንመንት የት ገባ? እንዴት ነው ሆፕ ኢንተርቴንመንት ባይ ዘ ወይ? ይሄ ደፍነትሊ ሳውዲ አረቢያ ነው የተቀረጸው ይመስለኛል። አለባበሷ ምናምን ያው ከሳውዲ አረቢያ ነው የሚለብሱት ልብስ ስታይል ነው። እንዴት ነው ግን? በስመ አብ ወልድ፣ እኔ ደነገጥኩ። ልቤ ትንሽ ደንግጧል። መጀመሪያ ቪዲዮን ሳይ ልቤ ድንግጥ ነው ያለው። እናንተ እንዴት እንደሆነላችሁ አላውቅም። የኔው እንደዛ ነው። ገና ነው ያሉ ሙዚቃ በጣም ኦልሬዲ ብዙ ጊዜ ስለሰማሁት ሙዚቃውን ኦልሬዲ ምን እንደሚል በጣም ሜሞራይዝ አድርጌዋለሁ። ሳላስብ ጸልዬ የሚለውን እሱ በጣም ነው ያሳቀኝ። መጀመሪያ ራሱ ስሰማ ማለት ነው። ያው ሲታሰብ ይጸለያል እንደ ያሬዶ ብቻ እንኳን ተሳካለሁ። ያው ሳታስብ ጸልዬ ብዙ ነገር እያገኘ ነው። እኛም እኔም እንደዛ ልጀምር መሰለኝ። እኔ ሁሌ እያሰብኩ ነው የምንጸልየው። ለዛ ነው መሰለ በአንዳንድ ነገሮች አይሳኩልኝም። በቃ አይነም ጀምር ያለው ሳላስብ ጸሎት ጀምራለሁ። እስኪ እናያለን። ከዛ ግን በተረፈ ያ የሙዚቃውን እያያችሁ ነው። ቪዲዮው በጣም አደገኛ ነው። እስፔሻሊ እቺ ዳንስ እቺ የሚትለዋለ ባምባም የሚለው ላይ እንደዚህ የሚለው ዳንስ በጣም አደገኛ ዳንስ ነች። እሱን ብዙ አታስለምዱ እሷን ዳንስ ሰዎች፣ እስፔሻሊ ህፃናቶች እሱን ዳንስ የደነሱ በቀበተው እንዳይገረፉ ብቻ አሪፍ ነው። ያሬድ ያው አንተ ሰዎቹ ጋር ኮላብ ታደርጋለህ። ዳትስ ዋን ቲንግ አይ ላይክ አባውት ያሬድ ሙዚቃ፣ ያሬድ ነጉ ሙዚቃ በጣም ላይክ ሰዎቹ ጋር ኮላብ ያደርጋል። አንዷ ጋር በፊት ራፐሯ ጋር ራሱ እንትን ኮላብ አድርጎ ሰርቷል። እቺ ጋር እንደገና ሰርቷል። ሌሎቹ ኮላብ አያደርጉም እንደዚህ አብዛኛው ጊዜ እና በጣም ደስ ይላል። እንደዚህ ሴትና ወንድ አንድ ላይ ሲሰሩ በጣም ሞር አቴንሽን ታገኛላችሁ። ዘፋኞች እንዴ ተቀላቀሉ፣ ምንድን ነው እየተቀላቀላችሁ ስሩ። ደሞር ፒፖ ደሞር ዩ ኖ ፋን ኢዝ። እና ያው የእናንተ ሙዚቃ ስታይል ራሱ እኮ አንደኛው አሁን ለምሳሌ የያሬድ ነጉ ስታይል ካልወደድኩ ሜይ ቢ የሚላንን እወዳለሁ፣ የሚላንን ካልወደድኩ የያሬድ ነጉን እወዳለሁ። ስለዚህ አንዱን ከሁለቱ አንዱን ስለምወድ ሁሉ ሙዚክ ቪዲዮን አያለሁ አይደለ? ብቻ አሪፍ ነው፣ በጣም ደስ ይላል። እውነቴን ነው። ሚለን ኔ ሲጀመር ሚለንን የእሷ ሙዚቃ ይሄ መጀመሪያ ነው ስሰማ ድምጿ አንደኛ ያምናገን ሄድ አንደስ ግን ማለት ነው። የሚለን በጣም ጥሩ ስታይል አላት። በጣም ጥሩ ስታይል ስላችሁ አሁን ለምስ አደናነሷ በጣም ዌስተርናይዝ የሆነ ነው።
ያው የካልቸራል አይደለም ግን በጣም ላይክ የሌላ ሀገር ዳንስ ምናምን ነው በጣም ደስ ይላል ቢቱ ጋር በጣም ነው የሚሄደው አይደለ ሚለና እድለኛ ነሽ አንቺ በእውነት በጣም እድለኛ ነሽ ምክንያቱም አንቺ ሳሮን ብትሆኝ ነው አርቆልሽ ነበር እንደዚህ ትንሽ እንደዚህ የምታረጋት ነገር ወርፍ እሷን ብቻ ክሊፖን ቀርጾ ነበር በቃ ሶሻል ሚዲያን ብትንም ያረጉ ግን አንቺ ሚለን ስለሆንሽ ታድለሻለ በጣም ተወጃለሽ ያው እንግዲህ ሳታስቢ አንቺን ጸልየሽ ሊሆን ይችላል ግን ተሳክቶልሻል ሳሮን አንቺም በቃ ጸልያ ሳታስቢ ያያሰብሻት ጸልያ እንዴ እሱን ለኛ ተይ እናንተ ሳታዝው ጸልዩና እንደዚህ አይነት ነገሮች ስትሰሩ ብዙ ያበሻ ሰው እንደዚህ አይ አያኝካችሁም ለማለት ነው ዳንስ በጣም ጎበዝ ነሽ ሚለን በጣም ያረነጉ ስላንተ ብዙ አውርቻለሁ አንተ በጣም አንደኛ ነህ ዩር ጉድ ኪፕ ኢት አፕ አሁን ስለሷ ላውራ ሙዚቃ ቪዲዮስ ማለት ነው ዳንሰሮቹ ማን እንትን እንዳረጋቸው አላውቅም እነሱ ከአስር አትሊስት አራት ከአስር ነው የምሰጣቸው እነሱ ምንም ዳንሰር ዳንሳቸው በጣም እንትን አላለኝም አልሳበኝም የእነሱ ዳንስ በጣም ያን ያለ ኤክሳይቲንግ አይደለም የበለጠ የሚለን ዳንስ ነው እሷ ሚለን ዳንሱንም በጣም በጣም ጥሩ ሙዚቃውን ዘፈኑንም በጣም ጥሩ ላንቺ አውሰ ይሄ ቪዲዮ ያው 80% ያንቺ እንትን ነው ኤፈርት ነው ላለው ዳንሰሩ አንቺ ዳንሰርና ሲንገር ሚለን እኔ ሌላ ዳንሰር አልተታየኝም ብቻ ያው ሳሮን አየለን እዚህ ብታስገቡ ደግሞ ቪዲዮአችሁ በቃ ወደ 20 በቃ አትሊስት በአሁን ስንት ሚሊየን ቪው ነው ያለው አሁን 8 ሚሊየን ቪው ነው ያለው አይደል ሳሮን ብትገባ ኑሮ ያው ሚለንና ሳሮን አንድ ላይ አርጋችሁ እንደዚህ የምታረጋን ብታረጉ በቃ እንደዚህ ነው የሚሄደው እንደ አውሮፕላን ወደ ላይ ወደ 20 25 30 ሚሊየን ይገባ ነበር ያው ትንሽ ሳሮን ምስግን ሳሮን አንዳንድ ጥላቻ ልታገኝ ትችላለች ግን ያው ቪው ነው ያው የዘንድሮ ነገር እኮ ሶሻል ሚዲያ ለቪው ነው አይደለ ስለዚህ በጣም ደስ ይላል ሙዚቃው በጣም ትሩ ስታይል ነው ያሬዶ ያው እንግዲህ አንተ you know the vibe አንተ always kill it ሚለን በዚህ ቀጥይበት ያንቺ ስታይል በጣም እኔ ተመሽቶኛል አደናነስሽ ራሱ በጣም ሙድ አለው ያው ቀጥይበት እና ያሬዶ እንግዲህ ሌላ ደግሞ ማንጋ እንደምትሰራ እናቀም ያው ማንንም ቢሆን ማንንም ጥሩ እንደምትሰሩ ተስፋ አረጋለሁ ያው እስኪ አጭር ላርጋትችን በተረፈ እንግዲህ ከእንግዲህ በኋላ ያው maybe ነገ ማን ያካል ነገም ሌላ ቪዲዮ ለለቅ እችላለሁ እስከዛ ግን ፈታ ዘና በሉ ባላችሁበት ሰላም ይብዛ ኢትዮጵያ ለዘላለም ትኑር Leaver ringing at the fire pro Artis make up so my mother tabu Sarah's telling you